ሰላም ጤና ይስጥልን ውድ ሪፖርተር ተከታታዮች የሰዓቱን ዜናዎች ቀጥ ያሰማችኋለሁ ሏማታ ክልቲ ነኝ በቅድሚያም አርስተ ዜና የናቶ ጌታቸው ረዳ ቡድን ከንቲባውን በኃይል እንዲወጡ በማድረግ አዲስ ከንቲባ ሾሟል ሲል ህወሓት ከሷል የኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ፓርቲዎች የጋራ ምክር ቤት በ7 ክፍሎችና በ64 ዝርዝር ጉዳዮች ላይ ያዘጋጃቸውን አጀንዳዎች በዛሬው ዕለት መረከቡን አስታውቋል እናት ፓርቲ ከፍተኛ የዘር ተኮር ጥቃት ባለባቸው አካባቢዎች ህዝቡ ራሱ መከላከል እና መጠበቅ የሚችልበት ሁኔታ እንዲመቻች መጠየቁን የተመለከተ መረጃም ይዘናል አብራችሁን ቆዩ የፖለቲካ ፓርቲዎች የጋራ ምክር ቤት በሙሉ ድምጽ የጸደቁ ያላቸውን አጀንዳዎች ለሀገራዊ የምክክር ኮሚሽን አስረክቧል። የኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ፓርቲዎች የጋራ ምክር ቤት በ7 ክፍሎችና በ64 ዝርዝር ጉዳዮች ላይ ያዘጋጃቸውን አጀንዳዎች በዛሬው ዕለት መረከቡን አስታውቋል። አጀንዳዎቹን የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከሌሎች ኮሚሽነሮች ጋር በጋራ ምክር ቤቱ ሰብሳቢ አቶ ሰለሞን አየለ ከተመረው የምክር ቤቱ የሥራ አስፈጻሚ አባል ለኡክ ተረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ከምክር ቤቱ ጋር የመግባቢያ ስምምነት ተፈራርሞ በጋራ እየሰራ መቆየቱን ገልጸው የሚቀርቡ አጀንዳዎችን ኮሚሽኑ በአግባቡ ይጠቀምባቸዋል ብለዋል። ከቀናት በፊት በአዲስ አበባ ጠቅላላ ጉባኤውን ያካሄደው የፖለቲካ ፓርቲዎች የጋራ ምክር ቤቱ የምክር ቤቱን ዓላማ የሚመለከቱ አጀንዳዎችን ሲያሰባስብ እንደቆየና በጠቅላላ ጉባኤውም ለኮሚሽኑ እንዲተላለፍ መወሰኑን ተከትሎ ነው ዛሬ ለኮሚሽኑ አጀንዳዎችን ያስረከበው። ይሁን እንጂ ምክር ቤቱ ያደረገው ጠቅላላ ጉባኤ የሥራ ዘመኑ በመጠናቀቁ ያለ ስልጣኑ የሚደረግ እንደሚሆን ከጠቅላላ ጉባኤው አስቀድመው መግለጫ ያወጡት የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ የኦሮሞ ፌደራሊስት ኮንግረስ ኦፌኮ የወላይታ ብሔራዊ ንቅናቄ ህብር ኢትዮጵያና የኦሮሞ ነጻነት ግንባር ኦነግ ተቃውሞት ነበር። ፓርቲዎቹ የብሔራዊ ምርጫ ቦርድ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ስብሰባ በመጥራት ለቀጣይ አመራር ምርጫና አጀንዳ ቀረጻ ሁኔታዎችን እንዲያመቻች ቢጠይቁም የጋራ ምክር ቤቱ ህዳር 7 እና 8 ቀን 2017 ዓ.ም ተመረጠ ጠቅላላ ጉባኤ በማካሄድ አዲስ አመራሮችን መርጧል። ኢሃፓና ኦብነግ ከምክክር ሂደቱ ራሳቸውን ያወጡ ፓርቲዎች ሲሆኑ የቁጫ ህዝብ ዲሞክራሲያዊ ፓርቲ ደግሞ በነጻነት ለመሳተፍ አስጊ ሁኔታ አለብኝ ሲል በቅርቡ እንዳስታወቀ አይዘነጋም። የናቶ ጌታቸው ረዳ ቡድን ከንቲባውን በኃይል እንዲወጡ በማድረግ አዲስ ከንቲባ ሾሟል ሲል ህወሓት ከሷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትላንት አመሻሹን ባወጣው መግለጫ በአቶ ጌታቸው ረዳ የሚመራው ቡድን የመቀለ ከተማ ምክር ቤት የሾመውን የከተማዋ ከንቲባ በኃይል ከጽፈት ቤቱ እንዲወጡ በማድረግ በቡድኑ የተሾሙት አዲስ ከንቲባ ስራቸውን እንዲረከቡ አድርጓል በማለት ከሷል። ከድርጅቱ ያፈነገጠ ቡድን የተባለው በአቶ ጌታቸው ረዳ የሚመራው ቡድን በህወሓት የተሰጠው ውክልና የተነሳ ቢሆንም አሁንም ህጋዊ እንደሆነ በማስመሰል ህዝብን በጎጥ በመከፋፈል አንድነቱን ለማዳከም እየሰራ ነው በማለት ወቀሳ ያቀረበው ድርጅቱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን እንዲተኩ የተመረጡትን ተወካይ በሚመለከትም ከፌደራሉ መንግስት ጋር እየተነጋገረ እንደሚገኝ አስታውቋል። ይህ በሂደት ላይ ባለበት ወቅት ግን የምክር ቤቶችን ውሳኔ እንዲሁም የህዝብን ልዕልና አልቀበልም በማለት ሁከትና ብጥብጥ እንዲፈጠር እየሰራ ነው ሲል ነው የገለጸው። የአቶ ጌታቸው ረዳ ቡድን በቻለው አቅም ሁሉ አምባገነን ስርዓትን ለመገንባት እየተንቀሳቀሰ እንደሆነ ጠቅሶ ለዚህ አንዱ ማሳያም ሰኞ ህዳር 23 ቀን 2017 ዓ.ም በመቀለ ከተማ ምክር ቤት የተሾሙት ከንቲባ ዶክተር ረዳኢ በርሀ በስራ ላይ እያሉ ሁከትና ግርግር በመፍጠር በኃይል ከጽፈት ቤታቸው እንዲወጡ አድርጓል ነው ያለው። ስራውንም አዲሱ ከንቲባ ብርሃነ ገብረ ኢየሱስ በኃይል ነጥቀው እንዲረከቡት አድርጓል በማለት ከሷል። በመሆኑም ድርጅቱ ህዝባዊ ስርዓትን ለመገንባት
የከፈለው መስዋዕትነት ከግምት በማስገባት መሰል አምባገነናዊ ስርዓትን ለመዘርጋት የሚደረገውን ጥረት የመቀልበስ ስራውን አጠናክሮ እንደሚቀጥል በመግለጫው አስምሯል። ጊዜያዊ አስተዳደሩ የከንቲባውን ሹመት ለህዝብ የገለጸው በህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል የሚመራው የፓርቲው ክንፍ ተቀባይነት የቸረው የከተማው ምክር ቤት 34ኛ መደበኛ ጉባኤውን ከመስከረም 28 እስከ 29 ቀን 2017 ዓ.ም ምረት በማካሄድ ዶክተር ረዳይ በርሃን ምክትል ከንቲባ አድርጎ መሾሙን ይፋ ካደረገ ከሁለት ወራት በኋላ ነው። አቶ ጌታቸው ረዳ እሁድ ህዳር 22 ቀን 2017 ዓ.ም ምረት ከወጣቶች ጋር ባደረጉት ውይይት በሁለቱም ቡድኖች የሚደረጉትን ሹመቶች በሚመለከት ጊዜያዊ አስተዳደሩ የሚያደርጋቸውን ሹመቶች ወደ ጎን በማድረግ ዶክተር ደብረጽዮን ገብረሚካኤል በሚመሩት ህወሓት በኩል የሚሾሙ ሰዎች ተቀባይነት እንደሌላቸውና ይህ አካሄድ ከዚህ በኋላ እንደማይቀጥል መናገራቸው ይታወሳል። ከፍተኛ የዘር ተኮር ጥቃት ባለባቸው አካባቢዎች ህዝቡ ራሱን መከላከልና መጠበቅ የሚችልበት ሁኔታ እንዲመቻች እናት ፓርቲ ጠይቋል። በኦሮሚያ ክልል ምስራቅ ወለጋ ዞን ኦንዲዴ ዲቾ ደጋጂኒ ቀበሌዎች ከትላንት ህዳር 24 ቀን 2017 ዓ.ም ተመረጥ በኦሮሚያ ክልል ምስራቅ ወለጋ ዞን አንዲዴ ዲቾ ደጋጂኒ ቀበሌዎች ከትላንት ህዳር 24 ቀን 2017 ዓ.ም ተመረጥ የመንግስት የጸጥታ ኃይሎችን ባሉ ኃይሎች የኗሪዎች መሳሪያ መነጠቁን ተከትሎ ለአደጋ እንደተጋለጡ እናት ፓርቲ ገልጿል። ኗሪዎቹ ትላንት ማክሰኞ ከንጋቱ 11 ሰዓት እስከ ረፋድ 3 ሰዓት ድረስ አዘናክተው ከበባ በማድረግ ራሳችንን እንጠብቅበታለን ብለን ከብቶቻችንን ሽጠን በመንግስት እውቅና የገዛነው መሳሪያ ገፈውናል ሲሉ እንዳሳወቁት ፓርቲው ገልጿል። አሁን ራሳችንን ለእርዳ አዘጋጅቶ እንደመጠበቅ ነው የምንቆጥረው ማለታቸውንም ፓርቲው ባወጣው መግለጫ አስተውቋል። ከዚህ ቀደም ፓርቲውና የብዙሃን መገናኛዎች የኗሪዎች ስጋት በመገለጹ ወደ ጫካ ገብቶ ነበር የተባለው ከጫካ ተመልሶ ኗሪዎችን ከየቤቱ አስወጥተው ከ80 የማያንስ የነፍስ ወከፍ መሳሪያዎችን እንደወሰዱ የእናት ፓርቲ መግለጫ ያመለክታል። በአካባቢው ያሉ ወታደራዊ አዛዥ ማን ነው ይህንን ያደረገው በሚል ጠዋት 3 ሰዓት ላይ ድርጊቱን እንዳስቆሙ ተገልጾ በዚህም የተወሰኑ የጸጥታ ኃይሉ አባላት በወረዳና ዞን አመራሮች የተሳሳተ ስምሪት እንደወሰዱ ማወቅ ተችሏል ነው የተባለው። የመሳሪያ ማስወረድ ስራው በማንነት ላይ የተመሰረተ እንደሆነ የገለጸው ፓርቲው ኗሪዎቹ መሳሪያውን ከኛ ነጥቀው የራሳችን ለሚሉት ሰው ነው የሚሰጡት እንዳሉትና ቢያንስ መሳሪያ ማስወረዱ ለመልካም ተፈልጎ ነው ካሉ ለምን ማንነት ተኮር ልዩነት ይደረጋል ሲሉ እንደጠየቁም ገልጿል። በመሆኑም ፓርቲው በመግለጫው መንግስታዊ መዋቅሩ ባልጠራበት ጥቂት የማይባሉት በሁለት ቢላዋ በሚበሉበት በድብቅም በገሃድም ከፍተኛ የጥላቻ ንግግሮች እና ተግባራት እየተስተዋሉ ባሉበት በአሁን ወቅት ህዝቡ በራስ ተነሳሽነት ራሱን ለመጠበቅ እያደረገ ያለው ጥረት ሊደገፍና ሊበረታታ እንጂ እንደ ወንጀል ሊቆጠር አይገባም ሲል ወቅሷል። አክሎም በአካባቢው ከፍተኛ ዘር ተኮር ጭፍጨፋ እየተከሰተና የቀጠለ በመሆኑ ለህዝቡ አስተማማኝ ጥበቃ እስከሚደረግ ድረስ ራስን መከላከል አማራጭ ተደርጎ በህግና በስርዓት እንዲመራ ማድረግ እጅ ላይ ያለ የተሻለ አማራጭ መሆኑ መታወቅ አለበት ሲልም አሳስቧል። ፓርቲው የጸጥታ ኃይሉ ትርጉም ያለው ጥበቃ ለዜጎች በማያደርግበት ሁኔታ ኗሪው ራሱን የሚከላከልበትን መሳሪያ መቀማት በቅርቡ በአርሲ የተከሰተው አይነት ጥፋት ለማድረስ ካልሆነ በስተቀር ሌላ ትርጉም ሊኖረው እንደማይችል ታውቆ በአስቸኳይ የእርምት እርምጃ እንዲወሰድም ነው በመግለጫው ያሳሰበው። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።